እሺ ሰላም ልጆች እንዴት ናችሁ ደህና ናችሁ ወይ በየቤታችሁ አላችሁ ራሳችሁን እየጠበቃችሁ እንደሆነ ተስፋ አደርጋለሁ ያው ሀገራችን ውስጥ በተነሳው ወረርሽኝ አማካኝነት ክፍል ውስጥ ተገናኝተን ለመማማር አልቻልንም ግን በየቤታችሁ ሆናችሁ የሚሰጡትን ኖቶች ከቴሌግራም ላይ እያያችሁ እየተማራችሁ እንደሆነ ተስፋ አደርጋለሁ አሁንም ራሳችሁን መጠበቅ እንዳትረሱ ከቤታችሁ እጃችሁን በተደጋጋሚ ታጠቡ ይሄንን በማድረግ ራሳችሁን ለመጠበቅ ሞክሩ ያው ክፍል በነበረን ጊዜ ስንማማር ከነበረው ካቆምነው ርዕስ ጀምሬ የተወሰኑ ሐሳቦችን እዚህ ጋር እያነሳው እንድንነጋገርበት እንሞክራለሁ ማለት ነው ስለዚህ ከዚህ በፊት ክፍል ውስጥ ስንማር ስለ ህዝብ ብዛት አንዳንድ ነገሮችን ተባብለን ነበር የህዝብ ብዛት ማለት ምን ማለት እንደሆነ እንዲሁም ከህዝብ ብዛት ጋር ተያይዞ ሀገራችን ውስጥ ያለው የህዝብ ብዛት ምን እንደሚመስል ተነጋግረናል በእርግጠኝነት ያቆምነው የህዝብ ቁጥር መጨመር በሀገሪቷ ላይ ስለሚያስከትለው ጉዳት ከመነጋገራችን በፊት ነበረ ትምህርቱን ያቆምነው ስለዚህ ከዛ ከቆምንበት ርዕስ ጀምሮ ያሉትን ሐሳቦች አንዳንድ ነገሮችን ጠቆም ላደርጋችሁ ወዳለሁ ማለት ነው ስለዚህ በቀጥታ ወደ ሐሳቡ ስመጣ የህዝብ ቁጥር መጨመር በሀገሪቷ ላይ የሚያስከትለው ተጽዕኖ ምን ምን እንደሆነ ስንመለከት አራት ዋና ዋና ሐሳቦችን እዚህ ጋር አስቀምጬላችኋለሁ በአንድ ሀገር ላይ ህዝብ ሲበዛ ወይም ደግሞ የህዝብ ቁጥር በከፍተኛ ሁኔታ ሲጨምር ተያይዞ ከህዝብ ቁጥር መጨመር ጋር ተያይዞ የሚመጡ ተጽዕኖዎች አሉ ወይም ደግሞ የሚመጡ ችግሮች አሉ እነዛ ችግሮች በምን በምን ላይ ሊከሰቱ ይችላሉ የሚለውን ስንመለከት በአንደኛ ደረጃ በቤተሰብ ኑሮ ላይ ሁለተኛ በኢኮኖሚ እድገት ላይ ሶስተኛ በተፈጥሮ ሀብት ላይ አራተኛ በማህበራዊ አገልግሎት ላይና መሰል ሁኔታዎች ላይ ተጽዕኖ ያሳድራል በቤተሰብ ኑሮ ላይ ስንል ምን ማለታችን ነው የአንድ ሀገር ህዝብ ቁጥሩ በፍጥነት እየጨመረ ከሄደ በቤተሰብ ኑሮ ላይ ምን አይነት ተጽዕኖ ያደርሳል የሚለውን ስንመለከት በመጀመሪያ ደረጃ ቤተሰብ የሚኖርበት የሚተዳደርበት ገቢ የሚያገኝበት ሁኔታ ይኖራል ያንን ገቢ አስተካክሎ የተለያዩ ልጆችን ሊወልድ ይችላል ነገር ግን የህዝብ ብዛት መጨመር ከቤተሰብ ነውና የሚጀምረው ከሚያገኙት ገቢ ከሚኖራቸው አቅም በላይ ልጆችን የሚያበዙ ከሆነ ተጽዕኖ ይፈጥራል ይሄንን በመሳሌ ላስቀምጥላችሁ ለምሳሌ በቤተሰብ ኑሮ ላይ ስንል አንድ ቤተሰብ የሚኖረው ገቢ አለ ሊያስተዳድር የሚችላቸው የልጆች መጠን አለ ለምሳሌ አንድ ቤተሰብ ኖስ የሚያገኘው ገቢ ሁለት ልጆችን ለማስተዳደር የሚችል ወይም ደግሞ ሁለት ልጆችን ለማሳደግ የሚበቃ ገቢ ኖሮት አራት ልጆችን ነገር ግን አራት ልጆችን ቢወልድ ከሁለቱ በተጨማሪ ሌላ ሁለት ልጆች በመምጣታቸው የተነሳ ከገቢው አቅም አንፃር ልጆቹን የሚፈልጉትን ነገር ሊያደርግላቸው ይችላል ምን ምን ካለ ለምሳሌ በአንድ ቤት ውስጥ ስንኖር ምግብ ያስፈልጋል መጠለያ ያስፈልጋል ልብስ ያስፈልጋል ልጆቹ የመማሪያ ቁሳቁስ ያስፈልጋቸዋል የተለያዩ አቅርቦት ያስፈልጋቸዋል እነዛን አቅርቦቶች በበቂ ሁኔታ ለሁለት ልጆች የሚበቃው ገቢ አራት ልጆች በማረጉ የተነሳ እነዛ ልጆች በበቂ ሁኔታ እነዚህን ፋሲሊቲዎች ወይም ደግሞ እነዚህ የሚያስፈልጉትን ነገሮች ሊያሟላ አይችልም ማለት ነው ስለዚህ በመጀመሪያ ገቢን ያላማከለ ቤተሰብ መጨመር ወይም ደግሞ የህዝብ መጨመሩ ላይ ተሳትፎ ማድረግ በቤተሰብ ኑሮ ላይ ተጽዕኖ ያመጣል ማለት ነው ምክንያቱም ብዙ ጊዜ ሀገራችን ላይ የተለመደ ነገር አለ ልጅ በእድሉ ያድጋል እየተባለ ሰዎች ልጆችን ከገቢያቸው ወይም ደግሞ ከአቅማቸው በላይ እየወለዱ ለተለያዩ ችግሮች ሲጋለጡ እናስተውላለን እና ይሄ ትክክል እንዳልሆነ ከቤተሰቡ ኑሮ ተጽዕኖ አልፎ ሌሎችን በርካታ ሁኔታዎች ላይ ተጽዕኖ ይፈጥራል ማለት ነው ሌላ ሁለተኛው በኢኮኖሚ እድገት ላይ በኢኮኖሚ እድገት ላይ ስንል ምን ማለታችን ነው ሀገር ውስጥ የኢኮኖሚ እድገትን በከፍተኛ ሁኔታ እንዲያድግ የሚያደርጉት ወጣት ኃይል ወይም ደግሞ ትኩስ ኃይል ብለን የምንጠራቸውን በየእድሜ ክልል ያሉ ወጣቶችን ነው ምክንያቱም የተለያየ ንግድ ላይ ፋብሪካ ላይ ትራንስፖርት ላይ የተለያዩ ቦታዎች ላይ እነዚህ ወጣት ኃይል የሚባሉ ወይም ደግሞ ትኩስ ኃይል ብለን የምንጠራቸው ተሳትፎ ያደርጋሉ እነሱ ተሳትፎ ሲያደርጉ ነው የኢኮኖሚ እድገት የሚያድገው ማለት ነው ነገር ግን የህዝብ ብዛት እንዴት ነው የኢኮኖሚ እድገት ላይ ተጽዕኖ የሚያደርገው የሚለውን ስንመለከት ሰዎች በብዛት ልጆችን ሲወልዱ ልጆች የተወለዱ ልጆች 15 ዓመት እስከሚሞላቸው ድረስ የሌላ ሰው እርዳታ የሌላ ሰው እገዛ የሚፈልጉ እንጂ የኢኮኖሚ ተሳትፎ ላይ ገብተው ስራን የሚሰሩ ንግዱ ላይ መጓጓዣው ላይ የተለያዩ ኢኮኖሚውን የሚያንቀሳቅሱ ሂደቶች ላይ ተሳትፎ ያደርጉ ስለዚህ የህዝብ ብዛቱ በከፍተኛ ሁኔታ ሲጨምር ወጣት ኃይሉ ለነዚህ ለተፈጠሩት ልጆች
እገዛ የሚያደርግ ነው የሚሆነው ለኢኮኖሚው እድገት ከሚያደርጉ አስተዋጽኦ በተጨማሪ የነዚህ ማገዝ ይኖርበታል። እነዚህ ልጆች 15 አመት ሞልቷቸው ወደ ወጣትነት ደረጃ ደርሰው በእነዚህ እንቅስቃሴዎች ላይ ተሳትፎ እስከሚያደርጉ ጊዜ ድረስ የኢኮኖሚው እድገት ላይ ተጽዕኖ ይፈጥራሉ ማለት ነው። ሌላው ሶስተኛው ምን መለከተው ደግሞ በተፈጥሮ ሀብት ላይ ይሄን ስንል ምን ማለታችን ነው? ብዙ የተፈጥሮ ሀብቶች አሉ። መሬትን፣ ውሃን፣ እጽዋትን የተለያዩ ነገሮችን ብንመለከት እነዚህ የተፈጥሮ ሀብቶች ናቸው። እንዴት ነው ታዲያ የህዝብ ቁጥር መጨመር በተፈጥሮ ሀብት ላይ የሚያስከትለው ተጽዕኖ ምንድን ነው ካላችሁኝ፣ ለምሳሌ መሬትን ብንወስድ ሰው በበዛ ቁጥር የመሬት ፍላጎት ይጨምራል። እርሻ የሚያርሱ ሰዎች ፍላጎት ይጨምራል። የመኖሪያ ቤት ፍላጎት ያላቸው ሰዎች ይጨምራል። ስለዚህ ያንን ነገር ለማብቃቃት ሲባል የተፈጥሮ ሀብቱን የመቀራመት ወይም ደግሞ የተፈጥሮ ሀብቱ ላይ ብዙ ሰዎች ፍላጎት የማሳየት ከመሬት ባሻገር እጽዋቶችን የምንመለከት ከእጽዋቶች የሚሰሩ በርካታ ቁሳቁሶች አሉ። ህዝብ ጨመረ ማለት እነዛ ቁሳቁሶችን የሚፈልግ ሰው ወይም ደግሞ የነዛን አቅርቦት ፍላጎት ያለው ሰው ጨመረ ማለት ነው። ስለዚህ በእነዚህ የተፈጥሮ ሀብቶችም ላይ ከፍተኛ የሆነ ተጽዕኖን ያሳድራል ማለት ነው። ሌላው እና የመጨረሻው እንዳነሳላችሁ ማስበው በማህበራዊ አገልግሎት ላይ። ማህበራዊ አገልግሎት ላይ ስንል ምን ማለታችን ነው ልጆች? በመጀመሪያ ደረጃ ማህበራዊ አገልግሎት ማለት ምን ማለት እንደሆነ ልንገራችሁ። ማህበራዊ አገልግሎት ማለት የትምህርት አገልግሎት፣ የጤና አገልግሎት፣ ሌላ የንግድ አገልግሎት፣ የመጓጓዣ፣ የውሃ እና ሌላ ብዙ ዘርፍ ያላቸው ማህበራዊ አገልግሎቶች አሉ። የህክምና እነዚህን የመሳሰሉት ማለት ነው። እነዛ ነገሮች ላይ ለምሳሌ በአንድ አካባቢ ላይ ያለው ሆስፒታል አሁን አንድ አካባቢ ላይ ያለው ሰው 100 ሰው ነው ብለን ብናስብና ለ100 ሰው ይበቃል ተብሎ የተገነባ ሆስፒታል ቢኖር እነዛ 100 ሰዎች ልጆች በመውለድ የተነሳ ወይም ደግሞ ልጆችን ደጋግሞ ሲወልዱ ወይም ደግሞ አብዝተው ሲወልዱ 100 የነበሩ ሰዎች በእጥፍ ያድጋሉ ማለት ነው። ያ ማለት ምን ማለት ነው? ማህበራዊ አገልግሎት እዛ ጋር የተሰራ የጤና ተቋም አላቸው። ለ100 ሰው ተብሎ የተሰራ እነሱ ህዝብ በጨመሩ ቁጥር ያንን አገልግሎት ለማግኘት የሚፈልገው ህዝብ ፍላጎት ይጨምራል ማለት ነው። ስለዚህ ማህበራዊ አገልግሎት የመጠጥ ውሃ፣ የትምህርት፣ የመሳሰሉት ነገሮች ላይ ማህበራዊ አገልግሎቶች ላይ የህዝብ ቁጥር በጨመረ ቁጥር ፍላጎት ስለሚጨምር ያንን ነገር ለመጠቀም የሚፈልገው ህዝብ ስለሚጨምር እነዛ ነገሮች ላይ ተጽዕኖ ያሳድራል ማለት ነው። ስለዚህ በአጠቃላይ የህዝብ ቁጥር መጨመር በሀገሪቷ ላይ የሚያስከትለውን ተጽዕኖ ለመቀነስ ማድረግ ያለብን ምንድን ነው? በመጀመሪያ ደረጃ ከቤተሰብ ሲጀመር ቤተሰብ ባለው ገቢ ልክ ባለው አቅም ልክ ልጆችን መውለድ ይኖርበታል። ከቤተሰብ ነው የሚጀምረው፣ ምክንያቱም ቤተሰብ ነው ልጅን የሚወልደው። ስለዚህ እነዛ ቤተሰቦች ባላቸው የገቢ ልክ ወይም ደግሞ ልጆችን ማስተዳደር በሚችሉት አቅም ልክ ብቻ ሲወልዱ የህዝብ ብዛቱ በዛ እየሄደ ይሄድና አላስፈላጊ የሆነ ሀገሪቷ ላይ የሚፈጠረውን ተጽዕኖ ይቀንሳል ማለት ነው። ይሄ ማለት ልጆች እናንተ ምናልባት ልጆች ስለሆናችሁ ይሄ ሀሳብ ላይ መለከታችሁ ይችላል። ነገር ግን የእናንተ መማር ቤተሰቦቻችሁን ለማስተማር ነገ የሚመጣውንም ትውልድ ከእናንተ ከሚኖራችሁ እውቀት ለማስተማር እና ለማስረዳት ይሄ ሀሳብ ስለሚያስፈልግ ነው ማለት ነው። ይህንን ሀሳብ ያነሳ ነው። በመቀጠል የምናየው ርዕስ ደግሞ የኢትዮጵያ ዋና ዋና የኢኮኖሚ እንቅስቃሴዎችን ነው። ኢትዮጵያ ሀገራችን በርካታ የኢኮኖሚ እንቅስቃሴዎች የሚካሄድባት ሀገር ነች። በመጀመሪያ ደረጃ የኢኮኖሚ እንቅስቃሴ ማለት ምን ማለት እንደሆነ ልንገራችሁ። የኢኮኖሚ እንቅስቃሴ ማለት የተለያዩ ነገሮችን ማምረት፣ የተመረቱትን ምርቶች መሸጥ፣ እንዲሁም ደግሞ የተለያዩ ምርቶችን መለዋወጥ፣ አንዱ ያመረተው ለምሳሌ ገበሬው ያመረተው ለነጋዴው፣ ነጋዴው የገዛውን ለገበሬው እየተባለ ፋብሪካዎች ላይ የተመረቱትን እንዲሁም ለተጠቃሚው እየተባለ የማምረት የመሸጥ እርስ በርስ የመለዋወጥ ሂደት የኢኮኖሚ እንቅስቃሴ እንለዋለን ማለት ነው። እነዚህ በኢትዮጵያ ውስጥ ከሚከናወኑ ዋና ዋና ተብለው ከሚጠሩ እንቅስቃሴዎች ውስጥ ግብርና አንዱ ነው። ሌላው ኢንዱስትሪ ነው። ቱሪዝም፣ ንግድ፣ መጓጓዣ እና የመሳሰሉት ሌሎችን በርካታ የኢኮኖሚ እንቅስቃሴዎች ስላሉ እዚህ ላይ ያልተጠቃለሉ ማለት ነው የመሳሰሉት ይጠቀሳሉ ማለት ነው። ስለዚህ ለምሳሌ ከኢትዮጵያ ዋና ዋና የኢኮኖሚ እንቅስቃሴዎች ውስጥ ግብርናን ወስደን ብንመለከት ኢትዮጵያ ሀገራችን በግብርና የኢኮኖሚ እንቅስቃሴ ላይ ሰፊ የሚባል እንቅስቃሴ የምታደርግ ሀገር ነች። ይህንንም ስናይ በፐርሰንት ስናስቀምጠው አብዛኛውን እስከ ቅርብ ጊዜ ድረስ 84% የሚሆነው ህዝብ በግብርና እንቅስቃሴ ውስጥ የታቀፈ ወይም ደግሞ የግብርና እንቅስቃሴዎችን የሚተገብር ህዝብ ነው ያለው ማለት ነው።
ስለዚህ ግብርና በኢትዮጵያ ውስጥ የሚገኙ ዋና ዋና ኢኮኖሚ እንቅስቃሴዎች ውስጥ አንዱ ነው። ሌላ ግብርና በሁለት አይነት ዘዴ ሲከናወን እንመለከታለን። አንደኛው ባህላዊ ዘዴ ሲሆን ሁለተኛው ደግሞ ዘመናዊ ዘዴ ነው። እነዚህ ዘዴዎች የግብርና እንቅስቃሴ ለማከናወን የምንጠቀምባቸው ዘዴዎች ናቸው ማለት ነው። እነዚህ ሁለቱንም ዘዴዎች በመጠቀም ባህላዊውንም ሆነ ዘመናዊውን የግብርና ዘዴዎች በመጠቀም ከሚሰሩ የግብርና ዘርፍ ከሚሰሩ ስራዎች ውስጥ ሶስት እንጠቅስላችኋለሁ። እነዚህ በግብርና የስራ ዘርፍ ውስጥ ሶስት የስራ አይነቶች አሉ። እነሱ እርሻ፣ የከብት እርባታና ድብልቅ ግብርና እንላችኋለን። እርሻ ማለት የተለያዩ ሰብሎችን ተክሎችን በመዝራት በመትከል ማምረት ሲሆን፣ የከብት እርባታ ማለት ደግሞ የተለያዩ ከብቶችን በመመገብ እነሱ እርስ በርስ እየተዋለዱ እንዲበዙ በማድረግ የምናከናውነው ተግባር ነው ማለት ነው። ሌላውና ሶስተኛው ደግሞ ድብልቅ ግብርና የምንለው። ድብልቅ ግብርና ማለት ሰፊ በሆነ ቦታ ላይ የሚከናወን ሲሆን የእርሻ ተግባርንና የከብት እርባታን ስራን አንድ ላይ በመቀላቀል ሁለቱን አንድ ላይ ጎን ለጎን በማስኬድ የሚተገበር የስራ ዘርፍ ድብልቅ ግብርና እንለዋለን ማለት ነው። ስለ እርሻ ስናነሳ እርሻ በኢትዮጵያ ውስጥ እንደነገርኳችሁ 84% የሚሆኑ ምርቶች፣ የተለያዩ ግብአቶች፣ ለተለያዩ ኢንዱስትሪዎች ጥሬ ዕቃ የሚሆኑት፣ ለእህል አቅርቦት የሚሆኑት ምርቶች የሚመረቱት ከእርሻ ነው ማለት ነው። በእነዚህ የእርሻ ምርቶች ውስጥ የተለያዩ ስንዴ፣ በቆሎ፣ ገብስ፣ ጤፍ፣ ዳጉሳ፣ ገብስ ብያለሁ፣ ሌሎችን በርካታ አተር፣ ባቄላ የምንላቸው ብዙ አይነት ከአትክልቶችም ከጥራጥሬዎችም ከፍራፍሬዎችም የሚመረቱ ምርቶችን በአንድ ላይ አቅፎ የሚሰራልን የእርሻ ተግባር እንለዋለን ማለት ነው። ስለዚህ ኢትዮጵያ ሀገራችንም በዚህ የስራ ዘርፍ ላይ ከፍተኛ የሆነ ስራ ይሰራበታል ማለት ነው። ሌላው የከብት እርባታ ነው። የከብት እርባታን ስንመለከት ኢትዮጵያ ሀገራችን የተለያዩ የከብት ዝርያዎችን ታረባለች። በዚህም ከአፍሪካ በአንደኛ ደረጃ ላይ የምትገኝ ሀገር ስትሆን እንደ ዓለም ደግሞ እንደ አጠቃላይ ደግሞ 10ኛ ደረጃ ላይ የምትገኝ ሀገር ነች ማለት ነው በከብት እርባታ። ስለዚህ የከብት እርባታን በማርባት የተለያዩ ዝርያ ያላቸውን ከብቶች በማራባትና በመሸጥ እንዲሁም እነሱን በመጠቀም የስራ ሂደት ነው ማለት ነው የከብት እርባታ የምንለው። ሌላው ደግሞ በኢትዮጵያ ሀገራችን ውስጥ ሆኖ እንደ ክልል ደግሞ ስንመለከት የተለያየ የእንስሳት ርቢ ብዛትና እንዲሁም የተለያየ የእንስሳት ዝርያን በመሰብሰብ ከሚያራቡ ክልሎች ውስጥ በኢትዮጵያ ውስጥ ከሚገኙ ክልሎች ኦሮሚያ በአንደኛ ደረጃ ላይ ትገኛለች። ይህንንም ያለበት ምክንያት ደግሞ ምንድነው? ኦሮሚያ አንደኛ ደረጃ ላይ እንድትገኝ ያስቻለት ዋነኛ ምክንያት ሰፊ የሆነ መሬት፣ ምቹ ሁኔታዎች፣ የግጦሽ ቦታዎች ስላሏት ኦሮሚያ ክልል በኢትዮጵያ ውስጥ በአንደኛ ደረጃ ላይ ትገኛለች ማለት ነው። ሌላው ድብልቅ ግብርና ላይ ስንመጣላችሁ ቅድም እንደነገርኳችሁ ሰፋ ያለ መሬት የሚገኙባቸው ቦታዎች ላይ ምን ይደረጋል? የእርሻውን ምርትም ያመርታሉ፣ እንስሳትን ያረባሉ። ይህን ስራ በትክክል የሚሰሩ ሰዎች አሉ። የእርሻውንም ስራ እየሰሩ ጎን ለጎን ባላቸው ሰፊ መሬት በመጠቀም ሌሎችንም እንስሳቶችንም በማርባት ሁለቱንም ስራ ጎን ለጎን በማስኬድ ይህንን ድብልቅ ግብርና የሚባለውን የስራ ዘርፍ የሚያከናውኑ ሰዎች አሉ ማለት ነው። ይህንን ይመስላል ስለ ግብርና ከኢትዮጵያ ዋነኛ ኢኮኖሚ እንቅስቃሴ ውስጥ አንዱ ስለሆኑ ስለ ግብርና ያለው ሀሳብ ይህንን ይመስላል። በመቀጠል የምናየው ደግሞ ኢንዱስትሪ ነው። በመጀመሪያ ደረጃ ኢንዱስትሪ ስንል ኢንዱስትሪ ማለት ምን ማለታችን የሚለውን እንመልከት። ኢንዱስትሪ ማለት የተለያዩ ጥሬ እቃዎችን ከተፈጥሮ ሀብትም ሊሆን ይችላል፣ ከሰው ሰራሽም ሊሆን ይችላል፣ የተለያዩ ጥሬ እቃዎችን በመሰብሰብ እና የተለያዩ ግብአቶችን ተጠቅሞ የተለያዩ ችሎታዎችን፣ የተለያዩ ማሽኖችን፣ የተለያዩ ኬሚካሎችን በመጠቀም አንድን ጥሬ እቃ የነበረን ነገር ወደ አንድ ወደ ሌላ ጠቃሚ ወደ ሆነ ወይም ደግሞ ተፈላጊ ወደ ሆነ ምርት የመቀየር ሂደት ኢንዱስትሪ እንለዋለን ማለት ነው። ስለ ኢንዱስትሪ ስንመለከት ኢንዱስትሪ በሁለት አይነት መንገድ ይካሄዳል። እሱም የጎጆ ኢንዱስትሪና ዘመናዊ ኢንዱስትሪ በመባል ከፍለን እናያለን ማለት ነው። ይህን ስንል ምን ማለታችን ነው? የጎጆ ኢንዱስትሪ ማለት ምን ማለት ነው? ዘመናዊ ኢንዱስትሪስ ማለት ምን ማለት ነው የሚለውን ስንመለከት የጎጆ ኢንዱስትሪ ማለት ልጆች በአካባቢያችን ከሚገኙ በቀላሉ ልናገኛቸው ከምንችላቸው የተፈጥሮ ሀብቶች፣ የተለያዩ ከባባድ ማሽኖችን መጠቀም ሳይኖርብን፣ ነገር ግን የሰዎችን ችሎታ የሰዎችን ሙያ የሚጠይቅ የኢንዱስትሪ አይነት ነው። ይህንን ለመግለጽ ለምሳሌ
የተፈጠሩ አጥቶችን በመጠቀም ስነ አፈር ሊሆን ይችላል ከእጽዋት የሚገኙት እንጨቶች ሊሆን ይችላል በመጠቀም በቀላሉ ሙያው ያላቸው የእጅ ሙያው ችሎታው ያላቸው ሰዎች እነዛ ነገሮች በመጠቀም ብዙ የተጋነነ ማሽኖችን ማቴሪያሎችን ሳይጠቀሙ በቀላሉ ሰዎች ሊጠቀሟቸው የሚችሏቸው ነገሮች የሚሰሩበት ሂደት የጎጆ ኢንዱስትሪ ይባላል። በዚህ የጎጆ ኢንዱስትሪ ከሚሰሩ ተግባራቶች ውስጥ ስጠቅስላችሁ ለምሳሌ የሸክላ ስራዎች ሸክላ ድስት፣ ጀበና፣ እንሰራ፣ ምጣድ የመሳሰሉት መጥቀስ እንችላለን። የሽመና ምርት ስንል ነጠላ፣ ጋቢ፣ ጥበብ እነዚህ የባህል አልባሳቶችን መጥቀስ እንችላለን። እንዲሁም የእንጨት ስራ ውጤቶችን ወንበርን፣ ጠረጴዛን የተለያዩ በቀላሉ ሊሰሩ የሚችሉ ነገሮችን መጥቀስ እንችላለን። ስለዚህ እነዚህ ምርቶች የሚመረቱት የጎጆ ኢንዱስትሪ ተብሎ በሚጠራው ኢንዱስትሪ ውስጥ ነው ማለት ነው። ወደ ዘመናዊ ኢንዱስትሪ ስንመጣ ደግሞ ዘመናዊ ኢንዱስትሪ ማለት ደግሞ የተለያዩ ማሽኖችን በመጠቀም የተለያዩ ኬሚካሎችን የሰው ኃይልን በመጠቀም አንድ ጥሬ እቃ ወደ ተፈላጊ ምርት የመቀየሪያ ሂደት። ለምሳሌ ጥሬ እቃ የምንለው ልጆች እዚህ ጋር ልብ ብላችሁ አዳምጡኝ፣ ጥሬ እቃ ማለት ይሄ ያልበሰለ እቃ ለማለት ሳይሆን ቃሉ ጥሬ እቃ የምንለው ወደ ሌላ ነገር መቀየር የሚችል ለምሳሌ ጥጥን እንውሰድ። ጥጥ ፋብሪካ ውስጥ ገብቶ ሹራብ፣ ልብስ፣ ፎጣ መሆን ይችላል። ለምሳሌ ሸንኮራ አገዳን ብንወስድ ጥሬ እቃ ነው የምንለው። ለምንድነው? ሸንኮራ አገዳን ወስደን ስኳር ማድረግ ስለምንችል ማለት ነው። ሞራን ወይም ደግሞ ከከብት የሚገኘውን ሞራን ብንወስድ ያ ጥሬ እቃ ነው የምንለው። ለምን? ያንን ሞራ ወስደን የተለያዩ ግብአቶች ተጨምሮበት ሳሙና መሆን ስለሚችል ማለት ነው። ስለዚህ ጥሬ እቃ ስንል ምን ማለታችን ነው? መጀመሪያ የነበረው ይዘት እንዳለ ሆኖ የተለያዩ ነገሮችን ስንጨምርበት በተለያየ መንገድ ሲፈበረክ ወይም ሲመረት አንድ ሌላ ጠቃሚ እቃ የሚሆን እቃ ማለታችን። ስለዚህ ዘመናዊ ኢንዱስትሪ ላይ እነዚህ ጥሬ እቃዎች ወስዶ የተለያዩ ማሽኖችን ተጠቅሞ የተለያዩ ኬሚካሎችን የተለያዩ ከለሮችን በመጠቀም ወደ ሌላ ምርት የመቀየር ሂደት። በእነዚህ የዘመናዊ ኢንዱስትሪ ውስጥ ከሚመረቱ ምርቶች ደግሞ ብስኩትን መጥራት እንችላለን። ለስላሳ መጠጦችን መጥራት እንችላለን። መኮረኒ፣ ፓስታ፣ ፉርኖ ዱቄትን፣ ቆርቆሮን፣ ጫማ የመሳሰሉትን መጥቀስ እንችላለን። ስለዚህ እነዚህ ነገሮች ጥሬ እቃቸውን ወስዶ ወደ አንድ ተፈላጊ ምርት የመቀየር ሂደት ዘመናዊ ኢንዱስትሪ እንለዋለን ማለት ነው። ሌላ በዘመናዊ ኢንዱስትሪ ስር ሁለት ዋና ዋና ሀሳቦች አሉ። እነዚህን ሀሳቦች ልብ ብላችሁ ተከታተሉ። በዘመናዊ ኢንዱስትሪ ስር ሁለት ኢንዱስትሪዎች አሉ፣ ቀላል ኢንዱስትሪ የሚባሉና ከፍተኛ ኢንዱስትሪ የሚባሉ። ቀላል ኢንዱስትሪ ስንል ምን ማለታችን ነው? ከቃሉ ተነስተን ቀላል ኢንዱስትሪ የምንላቸው በዘመናዊ ኢንዱስትሪ የሚመረት ሆኖ ነገር ግን ቶሎ ሊያልቁ የሚችሉ የተመረቱት ምርቶች ቶሎ ተጠቃሚ ሲጠቀማቸው እያለቁ ፍላጎትም አቅርቦትም በደንብ የሚያስፈልግበት የኢንዱስትሪ ዘርፍ ነው። ቶሎ አላቂ ምርቶችን የሚያመርት ማለት ነው ቀላል ኢንዱስትሪ። ከነዚህም ውስጥ ለምሳሌ የምግብ ኢንዱስትሪ፣ የመጠጥ ኢንዱስትሪ፣ የልብስ፣ የቆዳ እና የመሳሰሉትን መጥቀስ እንችላለን። ይሄ እነዚህ ቀላል ኢንዱስትሪ ውስጥ የተካተቱት ለምንድን ነው? አላቂ ምርቶች ስለሆኑ። ለምሳሌ ምግብን ብንወስድ መኮረኒ፣ ፓስታ የሚያመርቱ ድርጅቶችን ብንወስድ ያመጣሉ፣ ያከፋፍላሉ፣ ተጠቃሚው ይወስዳል፣ ይበላቸዋል፣ አለቀ ማለት ነው። በሌላ ጊዜም ይሄ ሂደት ይቀጥላል። የሚፈለጉ ናቸው፣ እያለቁ ሲሄዱ ቶሎ ከስር የሚፈለጉ ምርቶች። መጠጦችን አንዴ እንጠጣቸዋለን፣ ከፋብሪካው ተመርቶ ይወጣሉ፣ እንጠጣቸዋለን፣ ያልቃሉ። ስለዚህ ድጋሚ ያ ፍላጎት ይመጣል ማለት ነው። ለዛ ነው እነዚህ ቀላል ኢንዱስትሪ ውስጥ የሚመደቡት። ወደ ከፍተኛ ኢንዱስትሪ ስንመጣ ደግሞ የዚህ ተቃራኒ ነው፣ የቀላል ኢንዱስትሪ ተቃራኒ፣ ለረጅም ጊዜ የሚቆዩ ቶሎ የማያልቁ ምርቶች ማለት ነው። አንዴ ተመርተው ሰዎች እነዛ ምርቶች ከገዙ በኋላ ለረጅም ዓመታት የሚጠቀሙባቸው ቶሎ የማይጨርሷቸው ምርቶች ማለት ነው። ከነዚህ ውስጥ ለምሳሌ የብረት ኢንዱስትሪ ብንወስድ የተለያዩ ብረታ ብረቶች ለተለያየ ፐርፐዝ እንጠቀማለን። ነገር ግን ብረትን ስንጠቀም ዛሬ የገዛነውን ብረት ተጠቅመን ጨርሰን ነገም ሌላ ብረት የሚያስፈልገን አይነት አይደለም። ለሆነ ፐርፐዝ ወይም ደግሞ ለሆነ ምክንያት ያንን ብረት እንገዛዋለን፣ እንጠቀመዋለን። ከዛ በኋላ ለረጅም ጊዜ የሚቆይ አገልግሎትን ይሰጠናል ማለት ነው። እንዲሁም መኪኖችን፣ የተለያዩ ማሽኖችን ብንመለከት አንዴ ገዝተን ተጠቅመን ከዛ በሌላ ጊዜ ደግሞ በፍጥነት የምንጠብቃቸው አይነት አይደሉም ማለት ነው። ሌላው የመጨረሻው የሲሚንቶ ኢንዱስትሪ ነው። ይህም ለተለያዩ ግንባታዎች የሚውል እቃ ነው። ስለዚህ ሲሚንቶ በየቀኑ ወይም ደግሞ ልክ እንደ መኮረኒ፣ እንደ ፓስታ፣ እንደ ሳሙና፣ እንደ መጠጥ ምናምን የሚያስፈልገን ምርት አይደለም።
ለሆነ ግንባታ ስንፈልግ አንዴ እንገዛለን እንገነባለን ከዛ በየጊዜው ሲሚንቶ አንገዛም ስለዚህ እነዚህ በከፍተኛ ኢንዱስትሪ ውስጥ የሚመረቱት ምርቶች አላቂ ወይም ደግሞ ቶሎ ተመርተው ቶሎ ተጠቅመናቸው ይያለቁ ከስር ከስር መተካት የሚፈልጉ ሳይሆን አንዴ ተመርተው ተጠቃሚው ሲገዛቸው ለረጅም ጊዜ የምንጠቀምባቸው ናቸው ማለት ነው። ይሄ ማለት ግን በከፍተኛ ኢንዱስትሪ የሚመረቱ ምርቶች ለረጅም ጊዜ አንዴ ገሰ ለረጅም ጊዜ የሚያገለግሉ ስለሆነ ለሌላ ጊዜ ያስፈልጉ ማለታችን ግን አይደለም። ለምሳሌ እኔ በዚህ ወር ላይ ብረት ወይ መኪና ወይ ሌላ ወይ ሲሚንቶ ቢያስፈልገኝ ሌላው ሰው ደግሞ በንጋታው ሊያስፈልገው ይችላል። ስለዚህ የሚያመርቱት አምራቾች በየጊዜው ያመርታሉ። ለምን? ብዙ ህዝብ ከመኖሩ የተነሳ ፍላጎቱ በአንዴ ሁሉም ግር ብሎ ሄዶ አይገዛም። ለተለያየ ጊዜ የተለያዩ ሰዎች ስለሆነ የሚገዙት ምርቱ አይቋረጥም ማለት ነው። ስለዚህ በዘመናዊ ኢንዱስትሪ ውስጥ በሁለት ካታጎሪ ተከፍለው ወይም ደግሞ በሁለት ክፍል ተከፍለው በቀላል ኢንዱስትሪ የሚመረቱ የኢንዱስትሪ አይነቶች አሉ፣ በከፍተኛ ኢንዱስትሪ የሚመረቱ የኢንዱስትሪ አይነቶች አሉ ማለት ነው። ስለዚህ ይሄ ደግሞ ሁለተኛው በኢትዮጵያ ውስጥ የሚካሄድ ዋና የኢኮኖሚ እንቅስቃሴ ኢንዱስትሪ ነው ማለት ነው። ሌላ በኢትዮጵያ ውስጥ ከሚገኙ ኢንዱስትሪዎች ቱሪዝም፣ ንግድ፣ መጓጓዣ የመሳሰሉትን ደግሞ በቀጣይ ክፍል ማስረዳችሁ ይሆናል። ስለአዳመጣችሁኝ በጣም አመሰግናለሁ። ልጆች ይሄንን ቪዲዮ ደጋግማችሁ በመስማት በደንብ አንደርስታንድ ወይም ደግሞ በደንብ እንድትረዱት እፈልጋለሁ። በሌላ ቪዲዮ እንገናኛለን። እስከዛ ቻው።